ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አመሻችሁ ፕራይም ዜናችን እነሆ ተጀምሯል ፕራይም ዜናችንን እየተከታተላችሁን አብራችሁን እንድትቆዩ ግብዣችን ከፍ ያለ ነው ፕራይም ዜናችንን በሀገር ውስጥ መረጃዎች የምንጀምር ይሆናል የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ዛሬ ተጀምሯል ስራ አስፈጻሚ ኮሚቴ ዛሬ በጀመረው ስብሰባ በወሳኝ ሀገራዊ አጀንዳዎች የፓርቲ ስራዎች ላይ ተወያይቶም በቀጣይ ስለሚከናወኑ ተግባራት አቅጣጫ ያስቀምጣል ተብሎ እንደሚጠበቅ የብልጽግና ፓርቲ ዋና ጽፈት ቤት አስታውቋል። ስራ አስፈጻሚ ኮሚቴው ዛሬ በጀመረው ስብሰባ ወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ያስቀምጣል ተብሎ ይጠበቃል። ኮሚሽነር ለሊሴ ነሜ በኢትዮጵያ ባሉ የኢንቨስትመንት እድሎችና አማራጮች ላይ ማብራሪያ ሰጥተዋል። ኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሜ የኢስታንቡል የኢንዱስትሪ ምክር ቤት ባዘጋጀው የበይነ መረብ ሴሚናር ላይም ተሳትፈዋል። በዚህም በኢትዮጵያ ስላሉ የኢንቨስትመንት እድሎችና አማራጮች በሚመለከት ማብራሪያ መስጠታቸው ነው የተገለጸው። ሴሚናሩ በኢትዮጵያ ንግድና ኢንቨስትመንትን በተመለከተ ያሉ ልምዶችና ድሎችን የማስተዋወቅ ሐሳብ እንደነበረውም ተጠቁሟል። በውይይቱ ላይ በቀረበው ገለጻ ዙሪያም ሰፊ ምክክር መደረጉን ከኢንቨስትመንት ኮሚሽን የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ባለፉት 6 ወራት ከ26 ቢሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የሕክምና መሳሪያዎች አስፈላጊው ቁጥጥር ተደርጎባቸው ወደ ሀገር ውስጥ እንዲገቡ መደረጉን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ባለስልጣኑ በአዋጅ በተሰጠው ኃላፊነት መሰረት የመድኃኒቶችን ደህንነት ጥራት ፈዋሽነትንና አግባባዊ አጠቃቀምን ቁጥጥር ለማሻሻል በተሰራው ስራ ከ26 ቢሊዮን ብር በላይ መድኃኒትና የሕክምና መሳሪያ ምርቶች ወደ ሀገር ውስጥ ከመግባታቸው በፊት ጥራትና ደህንነት ቁጥጥር በማድረግ ወደ ሀገር ውስጥ እንዲገቡ ነው ያደረገው። በሌላ በኩልም ግምታቸው ከ32 ሚሊዮን ብር በላይ የሆኑ የመድኃኒት የሕክምና መሳሪያ ምርቶችና መድኃኒት ግብአት ጥራት የደህንነት ፈዋሽነትና ውጤታማነትን መስፈርት ሳያሟሉና ሳይመዘገቡ ወደ ሀገር ውስጥ በህገወጥ መንገድ ሲገቡ ተቆጣጥሬያለሁ ብሏል። በህብረተሰቡ ጤና ላይ ጉዳት እንዳያደርስም ጥቅም ላይ እንዳይውሉ መደረጉ ነው የተጠቆመው። በተመሳሳይ በሀገር ውስጥ በሚገኙ የመድኃኒት ተቋማት በተከናወነ ቁጥጥር የተለያዩ 44 የሚሆኑ የመድኃኒትና የህክምና መሳሪያዎች በጥቃቅንና አነስተኛ ደረጃ የሚያመርቱ ድርጅቶችና የጅምላ አከፋፋይ ተቋማት የተበላሹና አገልግሎት ላይ የማይውሉ ያልተመዘገቡ መድኃኒቶችና የህክምና መገልገያ መሳሪያዎችን ይዞ መገኘትና በተለያዩ ጉድለቶች የጽሑፍ ማስጠንቀቂያ፣ የእገዳ እንዲሁም የብቃት ማረጋገጫ ሰርቲፊኬት የመሰረዝ እርምጃዎች መወሰዳቸውን ከባለስልጣኑ ያገኘነው መረጃ ያመለክታል። ከ200 በላይ የመንግስት አገልግሎቶች በኦንላይን እየተሰጡ መሆኑ ተነገረ። የኢኖቬሽን እና ቴክኖሎጂ ሚኒስቴር ባበለጸጋቸው ስርዓቶች ውስጥ የሚተገበሩ 222 የመንግስት አገልግሎቶች በኦንላይን እየተሰጡ መሆኑን ያስታወቀው የኢኖቬሽን እና ቴክኖሎጂ ሚኒስቴር ከሲቪል ማህበረሰብ ድርጅቶች ኤጀንሲ ጋር በመተባበር አገልግሎቶቹ በቀጣይነት ባለው መልኩ እንዲተገበሩ ለማድረግ በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸው ነው የተገለጸው። የኢኖቬሽን እና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የመንግስት አገልግሎቶችን ቀልጣፋ ለማድረግና የዜጎችን እንግልት ለመቀነስ በትኩረት እየተሰራ መሆኑን ነው የተናገሩት። በቀጣይ 10 ዓመታት ውስጥ 2500 አገልግሎቶች በኦንላይን ለመስጠት ቅድመ ያዙን የተናገሩት ሚኒስትር ዴኤታ ኦንላይን 222 አገልግሎቶች በኦንላይን እየሰጡ መሆናቸውን ጠቁመዋል። ከመቶ ሺህ በላይ የሚሆኑ ዜጎችም መመዝገባቸውን ነው ሚኒስትር ዴታው የገለጹት። በትላንትናው ዕለትም 45 የመንግስት አገልግሎቶች ኦንላይን ለመስጠት የሚያስችሉ ስርዓቶችን ለምተው መመረቃቸውም ተመላክቷል። በዚህም ዓመት 400 የመንግስት አገልግሎቶች በኦንላይን ለመስጠት እየተሰራ መሆኑን ነው የተጠቆመው። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩም ኢትዮጵያን ወደ አዲስ ምዕራፍ ለማሸጋገር የጎላ አስተዋጽኦ የሚኖረው መሆኑን የህዝብ ተወካዮች ምክር ቤት አባላት ተናገሩ። በኢትዮጵያውያን የራስ አቅም እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን በትብብር ውጤት ማምጣት እንደሚቻል አመላክቷል ብለዋል። የምክር ቤት አባል ዶክተር ብርሃን መስቀል ህጸናም የህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩ የታሰበውን ውጤት ማሳካት የተቻለበት ትክክለኛ ማሳያ መሆኑን ገልጸዋል። የህዳሴ ግድብ ትብብርና አንድነት ተምሳሌት መሆኑን ጠቅሰው የአመራር ጥበብ
የሊቃነ ዕውቀት ገንዘብና ሁሉም በአቅሙ አሻራውን ያሳረፈበት ብርሃን መታየት የጀመረበት ታሪካዊ አጋጣሚም ነው ብለዋል። የፕሮጀክቱ እውን መሆን የማይቻለውን ማሳካት ድህነትን ማሸነፍ እንደሚቻል ያሳየ በመሆኑ በቀጣይ ትብብርና አንድነትን በማጠናከር ውጤት ለማስመዝገብ መስራት ያስፈልጋል ነው ያሉት። ሌላኛው የምክር ቤት አባል ወይዘሮ መስከረም ኃይሉ የፕሮጀክቱ ግንባታ ቀደም ሲል በነበረው ችግር በተቀደው ልክ መሄድ ባይችልም ባለፉት 4 ዓመታት በተሰጠው ወሳኝ የአመራር ቁርጠኝነት ፍሬውን ማየት እንዳስቻለም ገልጸዋል። ግድቡ ኃይል ማመንጨት መጀመሩ የኢትዮጵያውን የብልጽግና ተስፋ ከፍ ያደረገና የህዝቡን ተጠቃሚነት እውን ያደረገ መሆኑንም ነው የተናገሩት። የዳሴ ግድብ ኢትዮጵያውያን ተግባቦት የፈጠሩበትና የተሳሰሩበት የአንድነት ፕሮጀክት መሆኑን የገለጹት ደግሞ ሌላኛው የምክር ቤት አባል አቶ አኔሳ መልኩ ናቸው። ግድቡ የኤሌክትሪክ ኃይል ማመንጨት መጀመሩ ከኢትዮጵያ ማልፎ ለሌሎች የአፍሪካ ሀገራት ትልቅ ተስፋ የሰነቀ መሆኑንም ጠቁመዋል። ሩሲያ በዓለም ቀዳሚ ብረት አምራች ሀገር እንደሆነችና በኢትዮጵያ የብረት ፋብሪካ ለማቋቋምና ልምዷን ማካፈል እንደምትፈልግ ገለጸች። በሩሲያ የብረት ማዕድን ጉዳዮች ተወካይ የሆኑት ሴሜኖቭ ቪክተር የተመራው ልዑክ ከኢትዮጵያ ኢንዱስትሪ ሚኒስቴር መስሪያ ቤት ሚኒስትር መላኩ አለበል ጋር በአዲስ አበባ ተወያይተዋል። ሩሲያ በዓለም ቀዳሚ ብረት አምራች ሀገር እንደሆነችና ኢኮኖሚዋም በዋናነት የሚመራው በብረት ወጪ ንግድ እንደሆነ ሴሜኖቭ ቪክተር ተናግረዋል። ሩሲያ በብረት ማዕድን ዘርፍ ላይ ዘርፉን የማሳደግ ብቃት ያላቸውም በርካታ መሐንዲሶችና የተማረ የሰው ኃይል እንዳላትና በኢትዮጵያም ብረት ፋብሪካ በማቋቋም ልምዷን ለማካፈል እንደምትፈልግም ገልጸዋል። አቶ መላኩ አለበል በበኩላቸው ኢትዮጵያ ዘላቂ ልማትና ዲሞክራሲያዊ ባህል እውን ለማድረግ ብሎም ከድህነት ለመላቀቅ የተቀናጀ ብሔራዊ ፖሊሲና ስትራቴጂ ቀርጻ እየተገበረች መሆኑን ለልዑካኑ አስረድተዋል። በቀጣይም የግብርና መሩን ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለማሸጋገር ባለመታከት እንሰራለን። አስቻይ ሁኔታዎችን በመፍጠር የውጭ ባለሀብቶችን በሀገራችን መዋለ ንዋያቸውን እንዲያፈሱ እየሰራንም ነው ብለዋል። የኢትዮጵያ ኢኮኖሚ ስትራቴጂ ሰፊ የገበያ አማራጭ ያላቸውና በከፍተኛ ደረጃ በጉልበት ሰርቶ መለወጥ የሚፈልግ ዜጋ በግብአትነት የሚጠቀሙትን ኢንዱስትሪዎች እንደሚያበረታታም ነው ሚኒስትሩ የገለጹት። ኢንዱስትሪዎቹ የግብርና ምርቶችን እንደ ግብአት በመጠቀም የሚያመርቷቸው ምርቶችን ለውጭ ገበያ እንደሚያቀርቡና ከዚህ ቀደም ስናስገባቸው የነበሩ ምርቶችን እንደሚተኩም አቶ መላኩ አለበል አስረድተዋል። ሴሜኖቭ ቪክተር በበኩላቸው ኢትዮጵያ ወሳኝ ስትራቴጂካዊ ቦታ ላይ የምትገኝ በመሆኗ የውጭ ንግድን ለመሳብ ወርቃማ እድል ነው በማለት መግለጻቸውን ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል። ፕራይም ዜናችን ከፕራይም ሚዲያ ወደ እናንተ መድረሱን አሁንም እንደቀጠለ ነው። የሀገር ውስጥ መረጃዎችን ነው ወደ እናንተ እያደረስን የምንገኘው። በወጣቶች በጎ ፍቃድ አገልግሎት ከ1.2 ቢሊየን ብር በላይ ወጪ ማዳን ተችሏል ተባለ። በደቡብ ክልል በክረምት የወጣቶች በጎ ፍቃድ አገልግሎት ከ1.2 ቢሊየን ብር በላይ ወጪ ማዳን መቻሉን የደቡብ ኢትዮጵያ ወጣቶች ፌዴሬሽን ገለጸ። የፌዴሬሽኑ የ2014 ዓ.ም የስድስት ወራት እቅድ አፈጻጸም ግምገማ መድረክ በሐዋሳ ከተማ እየተካሄደ ይገኛል። የፌዴሬሽኑ ፕሬዝዳንት ወጣን ሱልጣን አሊ የክልሉ ወጣቶች ፌዴሬሽን ዋነኛ ዓላማ የወጣቶችን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተሳታፊነት ጠቃሚነትን እውን ማድረግ ነው ብለዋል። በክልሉም በክረምት የወጣቶች በጎ ፍቃድ አገልግሎት 1.5 ሚሊዮን ወጣቶች የተሳተፉ ሲሆን ከ7.8 ሚሊዮን በላይ ለሆኑ የህብረተሰብ ክፍሎች ተደራሽ ማድረግ መቻሉም ተጠቁሟል። በዚህም መንግስት ሊያወጣ የነበረውን 1.2 ቢሊዮን ብር ማዳን መቻሉን ነው ፕሬዝዳንቱ ያስረዱት። ፌዴሬሽኑ ባለፉት 6 ወራት ትኩረት ሰጥቶ በሰራባቸው ተግባራት ለውጥ ማምጣት መቻሉን የገለጸው ወጣት ሱልጣን እኔም የዘማች ቤተሰብ አካል ነኝ በሚል መሪ ቃል 15 ሚሊዮን ብር የሚያወጣ አይነትና የገንዘብ ድጋፍ ማድረግ መቻሉን አስረድተዋል። በዚህም ከ5000 በላይ የዘማች ቤተሰቦችን መደገፍ ተችሏል የተባለ ሲሆን 100 ለወገኔ በሚል መርህ 1.9 ሚሊዮን ብር በማሰባሰብ ለጀግናው የሀገር መከላከያ ሰራዊት ድጋፍ መደረጉንም ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። የአሸባሪው ህወሓት ቡድን ታጣቂዎች በአማራ ክልል ግድያና አስገድዶ መድፈርን ጨምሮ የፈጸሟቸው አርማናዊ ድርጊቶች አሳስቦኛል ስትል አሜሪካ ገለጸች። የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት የአምነስቲ ኢንተርናሽናል ሪፖርት መሰረት አድርጎ ትላንት መግለጫ አውጥቷል። በመግለጫውም አምነስቲ ኢንተርናሽናል ባወጣው ሪፖርት የህወሓት ታጣቂዎች በነሐሴ ወር መጨረሻና በመስከረም ወር መጀመሪያ አካባቢ በአማራ ክልል አርመናዊ ድርጊት መፈጸማቸውን ማመላከቱም ተገልጿል። በመሆኑም እየተፈጸሙ ያሉት ጭካናዊ ድርጊቶች ለወታደራዊ ግጭቱ በፍጥነት መፍትሄ መስጠት እንደሚገባ የሚያመላክቱ ናቸው ብሏል የውጭ ጉዳይ መስሪያ ቤቱ። ስለሆነም ሁሉም ወገኖች በሰብአዊነት ላይ የሚፈጸም ጥቃትና
በንጹሃን ላይ የሚደርሰውን ግፍ እንዲቆም የሚጠበቅባቸውን ሚና እንዲወጡ ግጭቱን ለማስቆምና ፍትህን ለማረጋገጥ ጊዜው አሁን መሆኑንም አስታውቋል። ከውጪ ወዳገኘናቸው መረጃዎች አለፈን። በደቡብ ምዕራብ ቡርኪና ፋሶ በመተገኘው መንደር የወርቅ ማዕድን ማውጫ ስፍራ በደረሰ ፍንዳታም ወደ 60 የሚጠጉ ሰዎች መሞታቸውን የአካባቢው ባለስልጣናት ተናግረዋል። አደጋው የደረሰው በወርቅ ማዕድን ማውጫ ስፍራ በሚገኘው ገበያ ውስጥ የተከማቸ ደማሚት በእሳት ከተያዘ በኋላ በመፈንዳቱ መሆኑን የአይን እማኞች ተናግረዋል። አንድ የህግ ባለሙያ ለሮይተርስ እንደተናገሩት ከሆነ በአካባቢው የተበታተኑ አስክሬኖች ነበሩ። ዛፎችን መንቀልና ቤቶችን ማፍረስ የቻለ ፍንዳታ መሆኑንም ተናግረዋል። በፍንዳታው ጉዳት የደረሰባቸው ደግሞ በአቅራቢያው ወደሚገኝ ሆስፒታል ተወስደዋል። እንደ AFP የዜና ወኪል ከሆነ ከሟቾቹ መካከል ሴቶችና ህጻናት ይገኙበታል ብሏል። አቃቤ ህግ በጋው ከተማ አቅራቢያ የደረሰው አደጋ ከጎበኘ በኋላ በሰኞ ክስተት ላይ ምርመራም ጀምሬያለሁ ብሏል። አንድ ሰው ለጥያቄም በቁጥጥር ስር ውሏል። እንደ ቡርኪና ፋሶ የዜና ወኪል AIB ከሆነ የወርቅ ማዕድን ማውጫው እንዲዘጋም ተደርጓል ብሏል። ፍንዳታው ከፍተኛ መሆኑን ተከትሎ በአቅራቢያ ያገኘውን ሁሉ አውድሟልም ተብሏል። በስፍራው ከሚገኙት የማዕድን አውጪዎች መካከል አብዛኞቹ ከተለያዩ የሀገሪቱ ክፍል ተፈናቅለው በስፍራው የከተሙ መሆናቸውን የአካባቢው መሪ ሳንሳ ኡርባይ ካምቦ ለሮይተርስ ተናግረዋል። ቡርኪና ፋሶ ከአፍሪካ ቀዳሚ የወርቅ አምራች አንዷ ሀገር እንደሆነች ይታወቃል። የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶሃን የሩሲያን ወቅታዊ እርምጃ እንደማይደግፉ ለዩክሬን አቻቸው ተናገሩ። ሩሲያ ከዩክሬን ለተገነጠሉ ሁለት ግዛቶች ዕውቅና መስጠቷን ተከትሎ ኤርዶሃን የዩክሬንን ግዛት አንድነት የሚጻረር የሩሲያ እንቅስቃሴን እንደማይደግፉ ለዩክሬኑ ፕሬዝዳንት ተናግረዋል። የሩሲያው ፕሬዝዳንት ቭላድሚር ፑቲን በሩሲያ በሚደገፉ አማጽያን ቁጥጥር ስር ላሉ ግዛቶች ዕውቅና መስጠታቸው ይታወቃል። ይህ የኤርዶሃን አስተያየት የተሰማው ዩናይትድ ኪንግደም በሩሲያ ላይ ማዕቀብ መጣሏን፣ አሜሪካና የአውሮፓ ህብረት በተመሳሳይ ማዕቀብ ለመጣል በዝግጅት ላይ ሳሉ ነው። ማዕቀብ መጣል በመርህ ደረጃ የሚቃወሙት ኤርዶሃን አገራቸው ቱርክ ከሩሲያና ከዩክሬን ጋር በጥቁር ባህር በኩል ትዋሰናለች። ኤርዶሃን ከዘለንስኪ ጋር በነበራቸው የስልክ ንግግር የሩሲያ ውሳኔ ተቀባይነት የሌለውና ቀውሱን ለመፍታት ዓለም አቀፍ ዲፕሎማሲያዊ ጥረቶች መደረግ እንዳለባቸው አሳስበዋል ሲል የዘገበው BBC ነው። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ሰናበትን። ቸር ምሽት።